ከዚህ በኋላ ኢየሱስ ብዙ ሳይቆይ ናይን ወደ ብትባል ከተማ ሄደ። ደቀ መዛሙርቱና ብዙ ሕዝብም አብረው ተዱ። ወደ ከተማው መግቢያ በር ሲደርስም እነሆ ሰዎች የአንድ ሰው አስክሬን ተሸክመው ከከተማ ወጡ። ሟቹም ለእናቱ አንድ ልጅ ብቻ ነበር፣ እናቱም መበለት ነበረች። ብዙ የከተማው ሕዝብ ከእርሷ ጋር ነበረ። ጌታም ባያት ጊዜ ራራላትና እንዲህም አላት፣ አይዞሽ፣ አታልቅሺ። ቀረብ ብሎም ቀረዛውን ነካ። የተሸከሙትም ሰዎች ቀጥ ብሎ ቆሙ። ኢየሱስም እንዲህ አለው፣ አንተ ጎበዝ ተነስ እልሃለሁ። የሞተውም ሰው ቀና ብሎ ተቀመጠ፣ መናገርም ጀመረ። ኢየሱስም ወስዶ ለእናቱ ሰጣት። ሁሉም በፍርሃት ተውጠው እግዚአብሔርን እያመሰገኑ እንዲህም አሉ፣ ታላቅ ነቢይ በመካከላችን ተነስቷል፣ እግዚአብሔርም ሕዝቡን ጐብኝቶአል። ይህም የኢየሱስ ዝና በመላው ይሁዳና በአካባቢ ባለው አገር ሁሉ ወጣ።